thank mm -hmm. you አክብሮተ ሰላምታችን ለናንተ ለውድ ቤተሰቦቻችን በያላችሁበት ይድረስ ብለናል ኖህ ሚዲያዎችንን እንደምናላችሁ ኖህ ሚዲያ በዛሬ ዝግጅቱ አውሮፓ በኤርትራ ላይ ማቀብጣለ የኤርትራን ምላሽም ይዟል ህወት በአማራ ክልል በዋከምራ በፈጸመው ጥቃት የ76 ሰዎች ህይወት ስለማለፉም የምንነግራችሁ መረጃ ይዘናል 13 የሲሚንቶ ነጋዴዎች ላይ እርምጃ ተወሰደም ተብሏል የአሜሪካ አምባሳደር ትግራይ ገቡ ትግራይን መልሰን እንገነባታለንም ብለዋል ይህንንም በተመለከተ መረጃ የምናደርሳች ይሆናል በመጨረሻም የኦሮሚያ ብልጽግና ፓርቲ ስላጣየ ጥቃት ያወጣው መግለጫ የአማራ ክልል የጸጥታ ኃይል በወሎ ኦሮሞች ላይ የጦር ወንጀል ፈጽሟል ማለቱን በቆይታችን የምታደምጡት ይሆናል በቆይታችሁ መረጃዎቻችንን ላይክ ኮሜንትና ሼር በማድረግ ለወዳጅ ጓደኛ እንዲያጋሩ ለቤተሰባችን አዲስ ከሆኑ ደግሞ ሰብስክራይብ የሚለውን በመጫንና ና የደወል ምልክቱን በመንካት በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች አዝናኝና አስተማሪ መረጃዎችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን ወደ መጀመሪያው መረጃ አለፍን አውሮፓ በኤርትራ ላይ ማቀብጣለም። የአውሮፓ ህብረት በኤርትራ ብሔራዊ ደህንነት ተቋም ላይ ማዕቀብ ጣለም የአውሮፓ ህብረት ከከባድ የሰው መብት እሰቶች ጋር በተያዘ በኤርትራ ብሔራዊ ደህንነት መስሪያ ቤት ላይ ማዕቀብ ጥሏል ህብረቱ ማዕቀብ ለመጣል የወሰነው የደህንነት መስሪያ ቤቱ ከፍተኛ የሰብዊ መብጥ እሰት ፈጽሟል በሚል ነው ይህም የዘፈቀደ ግድያ እንግልት ስርና የሰዎች መሰወርን ይጨምራል ይህንንም ተከትሎ የኤርትራ የውጭ ጉዳይ ሚኒስቴር በሰጠው ምላሽ የህብረቱ ውሳኔን ጥቃትና ውጤትን የማያስገኝ እርምጃ እንደሆነ በመግለጽ እንደማይቀበለው ገ ጨምሮ ምብረቱ እዚህ ውሳኔ ላይ ለመረስ ህጋዊም ሆነ የሞራል የበላይነት የለውም በማለት ለሌላ ድብቅ ዓላማ ሲባል ኤርትራን ለማሸማቀቅ በአሰት የተቀነባበረ ክስ ነው ሲል አጠጥሎታል የአውሮፓ ህብረት ምን አይነት ማዕቀብ እንጣልና ማዕቀቡን በዚህ ወቅት ለምን መጣል እንዳስፈለገ ዝርዝር መረጃ አልሰጠም ሮይተርስ የዜና ወኪል እንደዘገበው አውሮፓ ውስጥ የኤርትራ ብሔራዊ ደህንነት መስሪያ ቤት ንብረቶች ይታገዳሉ ይህ ቢሮ የሚመራው በሜጀር ጀነራል አብርሃ ካሳ ሲሆን ተጠሪነቱም ለአገሪቱ ፕሬዚዳንት ኢሳያስ አፈወርቂ ጽህፈት ቤት ነው ህዋት በአማራ ክልል ኸምራ የፈጸመው ጥቃት የ ስድስት ሰዎችን ሕይወት ቀጥፏል ጥቃቱ የተፈጸመበት የጻብ ግጂ ወረዳ ዋና አስተዳዳሪ አቶ ሄኖክ ነጋሽ ለቢቢሲ የ ስድስት ሰዎች ህይወት መጥፋቱ እንደተረጋገጠ ገልጸው ሰላማዊ ሰዎችን በጥቃቱ ሰለባ ሆነዋል ብሏል ኸምራዋ ጻብ ግጂ ወረዳ በስተሰሜን የአማራ ክልልን ከትግራይ ክልል ጋር የምታዋስን ሲሆን ቢቢሲ ያነጋገራቸው የአካባቢው ነዋሪዎች እንደሚሉት ከትግራይ ክልል ድንበር እስከ ወረዳዋ ዋና ከተማ ጻታ ድረስ ያለው ርቀት 10 ኪሎ ሜትር ያልበለጠ ነው በመንግስት ሰራተኝነት ለአመታት በመስራት ላይ ያሉት አቶ ሁሉፍ ሰለሞን ችግሩ ሲፈጠር በቦታው እንደነበሩ በመግለጽ ከተማ ባልተጠበቀ ሁኔታ በተኩስ መናጠ የጀመረችው ሐሙስ ከሌሊቱ 11 ሰዓት ጀምሮ ነበር በማለት ያስታውሳሉ ጥቃቱን የፈጸሙት ታጣቂዎች በዚህ ሁለት በከተማ ውስጥ በሁለት አቅጣጫ ተኩስ በመክፈት ከተማዋና ነዋሪዋን ሽብር ውስጥ ማስገባታቸውን የሚገልጹት አቶ ሁሉፍ ድርጊቱ ድንገተኛ ነበር ብለዋል ጨምረውም በአካባቢው የአማራ ክልል ልዩ ኃይልም ሆነ የመከላከያ ሰራዊት እንዳልነበር ጠቅሰው ጥቃት ፈጻሚዎቹን ለመከላከል ጥረት ያደረ ጉት ከተማን ይጠብቁ የነበሩና ኋላቀር መሳሪያ የታጠቁት የአካባቢው ሚሊሻ አባላት እንደነበሩ ተናግሯል ጨምረው ሚኒሻዎቹ የሎጂስቲክስ አቅርቦት ስላልነበራቸው የያዙትን ጥይት እስኪጨርሱ ድረስ ተዋግተው አብዛኛዎቹ ተሰውተዋል የሚሉት አቶ ህሉፍ በዚህ ሳቢያም የወረዳው የሰላምና ደህንነት ጽፈት ቤት ኃላፊ የሆኑት ኮሎኔል ጠቅሊሌ ጌታውንን ጨምሮ ብዙዎች መሞታቸውን ተናግሯል ሌሎች ሁለት ነዋሪዎችም ጥቃት ፈጻሚዎቹ ከአካባቢው ሚኒሻዎች በተሻለ የታጠቁና በቁጥርም በርከት ያሉ ስለነበሩ ጉዳቱ የከፋ እንደነበር አመልክቷል በዚህ ጥቃት ከሚኒሻዎቹ በተጨማሪ በአካባቢው ቁጥራቸው ጥቂት የማይባሉ ነዋሪዎች ላይም ጉዳት መድረሱን ለቢቢሲ አስረድተዋል የጻብ ግጂ ወረዳ ዋና አስተዳዳሪ አቶ ወይኖግ ነጋሽ ጥቃቱ የተፈጸመው በህወሀት ታጣቂዎች እንደሆነ በመግለጽ ጥቃቱን ለመከላከል ሚኒሻዎችና ግለሰቦች ጥረት ማድረጋቸውን አመልክቷል ይህንን ጥቃት በተመለከተ የአማራ ክልል እስካሁን የሰጠው ይፋዊ መግለጫ ባይኖርም የክልሉን የኮሚኒኬሽንና የጸጥታ ኃላፊዎች ምላሽ ለማግኘት ቢቢሲ ያደረገው ጥረት አልተሳካም ጥቃት ፈጻሚዎቹ ከአካባቢው ሚኒሻዎች በተጨማሪ ሰላማዊ ሰዎችን ይላማድርገው እንደነበር አቶ ወደ ከተማዋ ከገቡ በኋላም በከተማ ውስጥ የሚገኙ የመንግስት ቢሮዎችና የግል ተሽከርካሪዎችን አውድሟል እንዲሁም አቃጥሏል ብሏል በከተማ በሚገኙ የጤና ጣቢያ እና የእርዳታ ማከፋፈያ ላይም ጥቃት ከደረሰ በኋላ በቦታዎቹ በነበሩ የህክምና ቁሳቁሶች ባልሚ ምግቦችና በእርዳታ ላይ ዘረፋ እንድትፈጸምበት አቶ ህሉፍ ለቢቢሲ ተናግሯል ጥቃት ፈጻሚዎቹ በጻብ ግጅ ወረዳ ቢያንስ በስድስት ቀበሌዎች ውስጥ ያገኙትን ንብረት ሁሉ ያወደሙ ሲሆን ለመንገድ ስራ ተሰማርተው የነበሩ እንደ ሎደር ና ኤክስካባተር እና ሌሎች ማሽኖችን ከነ ካምፖች ሀላፊዎቻቸው አቃጥለዋል ብሏል ዋና አስተዳዳሪው አቶ ሄኖክ እንደሚሉት ደግሞ የጥቃት ፈጻሚዎቹ ዘረፋና ውድመት ያጋጠመው በከተማ ውስጥ ብቻ ሳይሆን በገጠሩ አካባቢም አደሩ ቤት እየገቡ በሬና ፍየልን ጨምሮ ገንዘብ ቡና ስኳር ጨው በርበሬና ማር ዘርፈዋል ብሏል ነዋሪዎች ከፍተኛ ነው ያሉት የዚህ ጥቃት አድራሾች ቁጥር እጅግ ብዙ መሆኑንና የተለያየ አይነት ወታደራዊና የሲቪል ልብስ እንደለበሱ መመልከታቸውንም ተናግሯል በአማራ ክልል በዋገምራ ምራ ብሔረሰብ አስተዳደር ዘውን በጻብ ግጅ ወረዳ ውስጥ ለበርካታዎች ህይወት መጥፋትና በንብረት ላይ ለደረሰው ውድመት ምክንያት ሆኖ ጥቃት የቆመው መከላከያ ሰራዊት ወደ ቦታው መግባቱን ተከትሎ እንደነበር ነዋሪዎች ገልጸዋል በማይጮው በኩል የነበረው የመከላከያ ሰራዊት ወደ ስፍራው በመድረስ ከተማዋን አረጋግተዋል የሚሉት አቶ ሉፍ መከላከያ መጣ ሲባል ከተማዋን ለቀወጡ ከመከላከያ ጋር የተደረገ ተኩስም አልነበረም ብሏል በአሁኑ ጊዜ ወደ ከተማ የክልሉ ልዩዋል ና የመከላከያ ሰራዊት በመግባቱ ጥቃቱን በመሸሽ ወደ በረሃ አካባቢ የሄደው ነዋሪ በመመለስ ላይ ሲሆን ሰላማዊ እንቅስቃሴ እየተመለሰ መሆኑንም ነዋሪዎቹ ተናግሯል በአካባቢው በአሁኑ ወቅት ምንም አይነት የተኩስ ድምጽ ባይኖርም በተፈጸመው ንገተኛ ጥቃት ምክንያት የመማር ማስተማር ሂደትና የመንግስት ሥራ ለጊዜው ተቋርጧል በአማራ ክልል ስር የሚገኘው የውሃ ከምራ ብሔረሰብ አስተዳደር ዘውን በአስቸኳይ ጊዜ ስር በሚገኘውና የፌዴራል መንግስቱ ሰራዊት በህዋት ኃይሎች ላይ ህግን ማስከበር ያለውን ወታደራዊ ዘመቻ ካካሄደበት የትግራይ ክልል ጋር በቅርብ ርቀት የሚጎራበት አካባቢ ነው የሲሚንቶ ምርትን በመደበቅ በማከማቸት አየር ባየር ንግድና ከንግድ አራሻ ውጭ ሲሸጡ በተገኙ አስራ3ት የሲሚንቶ ነጋዴዎች ላይ እርምጃ ተወሰደ በከተማ የሲሚንቶ ምርትን በመደበቅ በማከማቸት የአየር ባየር ንግድ ከንግድ አራሻ ውጭ በመሸጥ ላይ የነበሩ 13 የሲሚንቶ ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የንግድ ቢሮ አስታወቀ ቢሮው የሲሚንቶ ስርጭትና ግብይት ሂደት ላይ ባደረገው ክትትልና ቁጥጥር 13 ጅምላና ቸርቻሪ ነጋዴዎች ምርት በመደበቅ በማከማቸት አየር ባየር በመሸጥ ከንግድ አራሻ ውጭ በመሸጥ እንዲያከፋፍል ፍሉ ወይንም እንዲሸጡ ከተፈቀደላቸው ውጭ ለሌላ አካል በመሸጥ የተለያዩ አሻጥሮችን ሲሰሩ በመገኘታቸው ህጋዊና አስተዳደር ምጃ መውሰዱን ገልጿል በተለይም የሲሚንቶ ያለ ደረሰኝ መሸጥ የሽያጭና የደረሰኝ ዋጋ የመለያየት ምርትን እጅግ በተጋነነ ዋጋ በመሸጥ ባልተፈቀደላቸው ወይንም ባልታደሰ የንግድ ፈቃድ በመነገድ ተነጋግሮ ዋጋ በመወሰን በአጠቃላይ የሲሚንቶ ምርት በገበያ ህግ ውጭ ሆኖ ዋጋው እንዲንርና ምርቱ እንዲሰወር በማድረግ ገበያው እንዳይረጋጋ ወጥ ተግባር ሲፈጽሙ እንደተደረሰባቸው ቢሮ አስታውቋል በቀጣይም ከፋብሪካ ጉዳይ ምርት የሚረከቡ ጅምላና ቸርቻሪ ነጋዴዎች በተፈቀደው አሰራር ብቻ በትክክለኛ ዋጋ በሽያጭ እንዲያስተላልፉና የስርጭት ሽያጭን በተመለከተም ከፋብሪካ ከማንሳታቸው በፊት ለቢሮ ሪፖርት ማድረግ እንዳለባቸው ቢሮ አሳስቧል በተጨማሪም በሲሚንቶ ቸርቻሮ ንግድ ስራ ላይ የተሰማሩ ነጋዴዎች በክፍለ ከተማ ከተመደቡ ጅምላ ነጋዴዎች ምርቱን በመረካከብ በተመጣጣኝ ዋጋ በደረሰ ላይ ተጠቃሚዎች እንዲሸጡ ስለተረከቡት ምርትና ሽያጭ ከጅምላ ነጋዴዎች ከመረከባቸው በፊት ለክፍለ ከተማቸው ንግድ ጽፈት ቤት ሪፖርት ማድረግ ይኖርባል ባቸዋል ተብሏል ይህንን የስሚንቶ ስርጭት መመሪያና ህግን ተላልፈው በሚገኙ ማንኛውም በስሚንቶ ንግድ ስራ ላይ የተሰማሩ ነጋዴዎች በንግድ ምዝገባና ፈቃድ አዋጅ ቁጥር 980 ዝባር 208 መሰረት እርምጃ እንደሚወሰድ ቢሮ አሳስቧል ነዋሪዎችም በስሚንቶ ምርት ላይ ህገወጥ ተግባር የሚፈጽሙ አካላትን ለመከላከል 8588 ላይ ነጻ የስልክ ቁጥር ጥቆማ በመስጠት ትብብር እንዲያደርግ ቢሮ ጥሪውን ያቀርባል የአሜሪካ መንግስት ለትግራይ ክልል መልሶ መቋቋም አስፈላጊውን ድጋፍ እንደሚያደርግ አምባሳደር ጌታ ፔት ያስታወቁ ለትግራይ ክልል መልሶ መቋቋም የአሜሪካ መንግስት አስፈላጊውን ድጋፍ እንደሚያደርግ በኢትዮጵያ የአሜሪካ አምባሳደር ጊታ ፔት አስታወቁ አምባሳደሯ በትግራይ ክልል ስላለው ወቅታዊ ሁኔታ ለመረዳት ከክልሉ ጊዜ አስተዳደር ጋር በመቀሌ ከተማ ተዋይቷል የትግራይ ክልል ጊዜ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና ሌሎችም የአስተዳደሩ ካቢኔ አባላት ስለ ህግ ማስከበር ዘመቻው አስፈላጊነት እንዲሁም ከህግ ማስከበር ዘመቻው በኋላ በክልሉ ያለውን ሁኔታ ለኤምባሲው ኤምባሲው አስረድተዋል ከውይይቱ በኋላ ለጋዜጠኞች መግለጫ የሰጡት ዶክተር ሙሉ ነጋ በሕግ ማስከበር ዘመቻው ጉዳት ለደረሰባቸው ዜጎች የሰብዊ ድጋፍ ለማቅረብ ከአሜሪካ መንግስት አዎንታዊ ምላሽ መገኘቱን ተናግረዋል በሕግ ማስከበር ዘመቻው የወደሙና ጉዳት የደረሰባቸው መሰረተ ልማቶችና የሕዝብ የህዝብ አገልግሎት መስጫ ተቋማትን ስራ ለማስጀመር የሚደረገውን ጥረት የአሜሪካ መንግስት እንደሚያግዝ አምባሳደር ጊታ ፔቲ ቃል መግባታቸውን ዶክተር ሙሉ ነጋ ገልጸዋል የኦሮሚያ ብልጽግና ፓርቲ የአማራ ክልል የጸጥታ ኃይል በወሎ ኦሮሞዎች ላይ የጦር ወንጀል ፈጽሟል አለ በአካባቢው የኦነግ ታጣቂዎች እንደማይንቀሳቀሱ እየታወቀ ሰላማዊ ዜጎች ላይ ኦነግ ሸኔ ብሎ ታርጋ መለጠፍ ተቀባይነት የለውም ብሏል በግጭቱ መቀስቀስ የሴራ ፖለቲካ የሚያራምዱ ያላቸውን የክልሉ ጽንፈኛ ፓርቲዎችና አንዳንድ የክልሉ ባለስልጣናትን ወንጅሏል በአማራ ክልል ኦሮሞ ብሔር ዞንና ሰሜን ሸዋ ዞን አካባቢ በተነሳው ግጭትና ግድያ የአማራ ክልል የጸጥታ ኃይል በወሎ ኦሮሞዎች ላይ የጦር ወንጀል ፈጽሟል ሲል የኦሮሚያ ብልጽግና ፓርቲ ባወጣው መግለጫ ገልጿል የኦሮሚያ ብልጽግና ፓርቲ ዛሬ ባወጣው መግለጫ ግጭቱ የተቀሰቀሰው የአክራሪነት ዝንባል ያላቸውና የፖለቲካ ሴራን ለፖለቲካ ስልጣን ማሳኪያነት ለመጠቀም በሚሞክሩ አንዳንድ የክልሉ ባለስልጣናት መሆኑን እንደሚያምኑ ያስታወቀው የአማራ ክልል የጸጥታ ኃይሎች በግጭቱ በበርካታ ሰላማዊ ሰዎች ላይ ጭፍጨፋ ፈጽመዋል ያለው መግለጫው የእነዚሁ ሰላማዊ ዜጎች ንብረት እንዲዘረፍ እንዲወድምና በሳት እንዲቃጠል ተደርጓል ብሏል በዚህ ድርጊት ውስጥ አንዳንድ የክልሉ ባለስልጣናት ከፍተኛ ሚና እንደነበራቸው እንደደረሰበት የገለጸው ፓርቲው የግጭቱ ዓላማም ወንድማማች የሆኑትን የኦሮሞና የአማራ ህዝቦችን ለማለያየት በመሆኑ ይህ ሴራ ፍሬ እንዳያፈራም በአማራ ክልል ያሉ የአማራና የኦሮሞ ህዝቦች አንድነታቸውን እንዲያጠናክሩ ጠይቋል የኦሮሚያ ብልጽግና ፓርቲ በዚህ መግለጫ አራት የአቋም ነጥቦችን የዘረዘረ ሲሆን ሁለቱ ህዝቦች የችግርና የደስታ ጊዜ ወንድማማች ህዝቦች በመሆናቸው በሁለቱ መካከል የፖለቲካ ሴራ በመሸረብ ለማጋጨት የሚደረገው ጥረት እንደማይሳካ የአማራ ክልል የጸጥታ ኃይሎች እያደረሱት ያለውን የሰላማዊ ዜጎች ጭፍጨፋ የንብረት ዘረፋና ውድመት በማስታወስና ድርጊቱን የፈጸሙት የአማራ ክልል የጸጥታ ኃይሎች መሆናቸውን በማስረገጥ የድርጊቱን ፈጻሚዎች በአጽንኦት እንደሚቃወም አስታውቋል በተጨማሪም በተጠነሰሰው ሴራ የተገደሉትና ንብረታቸው ለውድመትና ዘረፋ የተዳረገባቸው ንጹሐን ኦሮሞዎች እንደሆኑና የኦነግ ታጣቂዎች ግጭቱ በተቀሰቀሰባቸው አካባቢዎች እንደማይንቀሳቀሱ እየታወቀ ሰላማዊ ዜጎች ላይ ኦነግ ሸኔ ብሎ ታርጋ መለጠፍ ተቀባይነት የለውም ሲል ፓርቲው አቋሙን አስታውቋል የአማራ ክልል የጸጥታ ኃይሎች ያልታጠቁ ዜጎችና እርቅ ለማስፈን የሚጥሩ ሽማግሌዎችን በመግደል የነዋሪዎችን ንብረትና ቤት በማቃጠል ሴቶችና ና ለአደጋ በማጋለጥ ለህክምና የሚሄዱ ቁስለኞችን ከመንገድ ሊያስቁሙ በመግደል የኦሎ ኦሮሞዎች ላይ የጦርነት ወንጀል ፈጽሟል ያለው መግለጫው እነዚህ ወንጀለኞች ያላቸው አካላት ለፍርድ እንዲቀርቡ የጠየቀ ሲሆን ፓርቲውም ጉዳዩን በቅርበት እንደሚከታተለው ጨምሮ አስታውቋል ባሳለፍነው ቅዳሜ በሰሜን ሸዋ ዞን አጣ ከተማ የሚገኘው አንሷር መስጂድ ማም በአማራ ልዩ ኃይል አባላት መገደልን ተከትሎ በተቀሰቀሰ ግጭት ከ30 በላይ ዜጎች መሞታቸው የተዘገበ ሲሆን በትግራይ ክልል በተፈጠረው የሰብአዊ ቀውስ በአውሮፓ ህብረትና በአሜሪካ መንግስት ሪፖርቶች ተደጋግሞ ስሙ የሚነሳው የአማራ ክልል ልዩ ኃይል በዚህ ግጭት አብይ ሚና እንዳለው እየወጡ ያሉ ሪፖርቶች ያመለክታሉ ክቡራትና ክቡራን አድማጮቻችን መረጃዎቻችን እነዚህን ይመስሉ ነበር መረጃዎቻችንን እየተከታተላችሁ እስከ ወደው መዳረሻ ድረስ አብራችሁን ስለቆያችሁ የከበረ ምስጋናችንን በማቅረብ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁሉ ከናንተ ጋር እንዲሆን ተመኘን ሰላም